የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለዩክሬን ጦርነት መባባስም ሆነ ለዓለም የኢኮኖሚ ቀውስ ተጠያቂዎቹ ምዕራባውያን ናቸው ይላሉ አንድም ለዩክሬን ጦር መሳሪያ በማስታጠቅ በሌላ በኩል በሩሲያ ላይ ሰፊ ማዕቀብ በመጣል እናም ጦርነቱ እንዲቆምና ኢኮኖሚው እንዲረጋጋ ምዕራባውያኑ ሀገሮች ሰልፋቸውን ሊያስተካክሉ ይገባል ነው ያሉት የሩሲያው ፕሬዚዳንት የጦርነቱ መዘዝ ደግሞ በአንድም ሆነ በሌላም የሁሉንም በር ማንኳኳቱ አልቀረም ዓለም በነዳጅ ዋጋ መናር በምግብ ቀውስ ከፍተኛ ችግር ላይ ስለ መውደቁ ተደጋግሞ ይሰማል አሜሪካና ብሪታንያን ጨምሮ የአውሮፓ ሀገሮች በቢሊዮኖች የሚቆጠር ዶላር መድበው ለዩክሬን መሳሪያ ሲልኩ ጫናው የራሳቸውን ጓዳ መልሶ እንደሚያንኳኳ ሊረዱ አልቻሉም ወይም እንዳላዩ አልፈውታል ይላሉ የኢኮኖሚ ባለሙያዎች የአሜሪካው ፕሬዚዳንት ጆ ባይደን የብሪታንያው ጠቅላይ ሚኒስትር ቦሪስ ጃንሰን ለዩክሬን ከፍተኛ የመሳሪያና የገንዘብ ድጋፍ ሲሰጡ ህዝባቸው ድረስ የተስተጋባውን የጦርነቱን ወላፈን ማብረድ ግን አልቻሉም የዓለም የነዳጅ መወደድን ተከትሎ በአሜሪካና በሌሎች የምዕራብ ሀገሮች የታየው የዋጋ ግሽበት ካለፉት አስርተ ዓመታት ወዲህ ከፍተኛ እንደሆነ ሲነገር ቆይቷል በተለይ በዩናይትድ ስቴትስ አመታዊው የዋጋ ግሽበት ከ47 በመቶ በላይ ሲጨምር በብሪታንያ ከ25 አልዘለለም ነው የተባለው በአሜሪካና በሌሎች የቡድን ሰባት ሀገሮች የታየው ከፍተኛ ግሽበት ባለሙያዎች እንደሚሉት ኮሮና ካደረሰው ጉዳት ጋር የአሁኑ የዩክሬን ጦርነት ተደምሮ ያመጡት ውጤት ነው የአሜሪካም ማዕከላዊ ባንክ በ30 ዓመታት ውስጥ ታይቶ ያልታወቀ የተባለ የወለድ መጠን ይፋ አድርጓል ከፍተኛ የብድር ወለድ መጠን በአሜሪካም የዋጋ ግሽበት መታየቱን ተከትሎ የመጣ ነው የወለድ ጭማሪው ካለፈው መጋቢት ወዲህ ለሶስተኛ ጊዜ የተደረገ መሆኑን ሮይተርስ ዘግቧል ከ15 ወደ 17 በመቶ ጭማሪ የባንኮች የወለድ መጠን ከዚህ በላይ እንደሚጨምር ይጠበቃል ይላሉ ባለሙያዎች በኢኮኖሚው ላይ ጫና የሚያሳድር ስራጥነትን የሚያባብስ የሸማቹን ኪስ የሚጎዳ የባንኮች የብድር ወለድ ጣሪያም እስከ ተያዘው የፈረንጆች ዓመት ማብቂያ ከ በመቶ በላይ እንደሚደርስና ይህም ቤት በዱቤ ገዢዎችንና ሌሎች የብድር ተጠቃሚዎችን እንደሚጎዳ ይነገራል የሸቀጦች ዋጋም የስምንትና ዘጠኝ በመቶ ጭማሪ በሚታይባት ብሪታንያም ማዕከላዊው ባንክ የብድር ወለድ ጭማሪ ማድረጉን አስታውቋል የአሁኑ ጭማሪ ካለፈው ታሳስ ወዲህ ለአምስተኛ ጊዜ ሲሆን የአንድ ነጥብ አምስት በመቶ ከፍታ አስመዝግቧል ከ2009 እንደ አውሮውያኖቹ አጣጠር ወዲህ ለመጀመሪያ ጊዜ ብራዚል ካናዳና አውስትራሊያም በተመሳሳይ የባንክ የብድር ወለድ መጠናቸውን ከፍ ማድረጋቸው ይነገራል የአውሮፓ ማዕከላዊ ባንክም ዝርዝር እቅዶችን ወደፊት ይፋ እንደሚያደርግ ይጠበቃል ነው ያለው ሮይተርስ በዘገባው በዩናይትድ ስቴትስ ከ40 ዓመት ወዲህ ፈጣን የተባለ የ86 በመቶ የዋጋ ግሽበት ባለፈው ወር መመዝገቡ የሀገሪቱን ባለሥልጣናት ወደ ማካካሻ እርምጃዎች እንዲገቡ አድርጓቸዋል ነው ኤግናሲዮስ ሎፔዝ ይባላል በአሜሪካ ቦስተን የምግብ ቤት ባለቤት ነው ያለፉትን 18 ወራት የምግብ ዋጋ እየጨመረ እንጂ ሲቀንስ አላየሁም ይላል በተወሰኑ ዕቃዎች ላይም የአቅርቦት ችግር አለ ግራ የሚያጋባና ሊቆም ያልቻለ በሽታ አሁን ባለው ሁኔታ ደንበኞቼን ይዤ ለመጓዝ እንኳን አቅም እያጣሁ ነው ጨመረ የተባለው የባንክ የብድር ወለድ መጠን መፍትሄ ያመጣል ብዬ አላምንም ለአበዳሪዎች የገንዘብ መሰብሰቢያ መንገድ እንጂ ብሏል ሎፔዝ ለቢቢሲ ሲናገር የብሔራዊ ባንክ ገዢው ጄሮም ፖኤል አገሪቱ የወለድ ጭማሪውን የመቆጣጠር አቅም እንዳላትና የሥራ ዕድሎች እየሰፉ መሆናቸውን ገልጸዋል ትንታኞች በሌላ በኩል ግን አሁን ያለው የ36 3 በመቶ የሥራ አጥነት ቁጥር እየጨመረ እንደሚሄድና በ2024 ከአራት በመቶ በላይ እንደሚደርስ ይናገራሉ